ጤና ይስጥልን ውድ ጄኤምኤም ቴሌቪዥን ተመልካቾቻችን ከጄኤምኤም ቴሌቪዥን የጄኤምኤም መረጃችን ወደናንተ እንደርስበት ሰዓት ላይ እንገኛለን። በቀጥታ ማርስ ዜናዎች። የዓለም አብያተ ክርስቲያናት ካውንስል ማዕከላዊ ኮሚቴ ስብሰባ በጄኔቫ ስዊዘርላንድ እየተካሄደ ነው። ሪክ ዋረን እና ክርስቲያን ኬን የአምስተርዳም 2023 ኮንፈረንስ የወንጌል ስርጭት ዘመን ይሆናል አሉ። ከሀገራዊ ጉዳዮች፣ ዓለም አቀፍ የትምህርት ትብብር ተቋም የመጀመሪያ ልዩ ጉባኤውን በኢትዮጵያ ማካሄድ ጀመረ። ከውጭ እንግሊዝ የእርቃን ምስልን ያጋሩ አሊያም የፈጠሩ ሰዎችን በሁለት ዓመት እስር ልትቀጣ ነው። ከዜናዎቹ ጋር ኢየሱስ እና ያሷ አብራችሁ ቆይታ አድርጋለሁኝ። በቅድሚያ መንፈሳዊ ክንውኖች። የዓለም አብያተ ክርስቲያናት ካውንስል ማዕከላዊ ኮሚቴ ስብሰባ ከሰኔ 14 ቀን 2015 ዓ.ም ጀምሮ በጄኔቫ ስዊዘርላንድ እየተካሄደ ነው። ስብሰባው እንደ ኤሮፓያን አቆጣጠር በ1984 ዓ.ም ካውንስሉ የተመሰረተበትን 75ኛ ዓመት በማስታወስና ባለፉት ዓመታት በቅዱስ ማህበሩ እንቅስቃሴ ውስጥ ንቁ ተሳትፎ የነበራቸውንና በህይወት የሌሉትን በሚያስብ ጸሎት ተጀምሯል። ማዕከላዊ ኮሚቴው በአምልኮ በጸሎትና በካውንስሉ ተግባራት ጋር በተያያዙና በአሁኑ ጊዜ በዓለም አቀፍ ደረጃ እየተከሰቱ ያሉ ችግሮችን ለመፍታት በሚያስችሉ ርዕሰ ጉዳዮች ላይ ሲመክር ቆይቷል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የካውንስሉ አባላት ሲሆኑ በአሁኑም ወቅት ማዕከላዊ ኮሚቴ ውስጥ በማገልገል ላይ ናቸው። ውይይቱም እስከ ረቡዕ ሰኔ 21 ቀን 2015 ዓ.ም እንደሚቀጥል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከካውንስሉ ድረገጽ ላይ ማግኘቱን አስታውቋል። ከስዊድን ወንጌላዊት ሚስዮን የመጡ የወጣት የሚስዮን ቡድን አባላት የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጽሕፈት ቤትን ጎብኝተዋል። የስዊድን ኢቫንጀሊካል ሚስዮን በኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አጀማመርና ምስረታ በግንባር ቀደምነት ከሚጠቀሱ የሚስዮን ተቋማት ውስጥ አንዷ ናት። በመጋቢት 15/1866 እንደ ኤሮፓያን አቆጣጠር ከስዊድን ወንጌላዊት ሚስዮን የመጀመሪያዎቹ ሶስት የስዊድን ሚሽነሪ የኢትዮጵያን ሕዝብ ወንጌል ለመድረስ ወደ ምጽዋ ኤርትራ ደረሱ። ወደ ኢትዮጵያ ምድር ለመድረስ 40 ዓመታት ገደማ ነው የፈጀባቸው። ለዚህ የሚስዮን ጉዞ ስኬት ብዙዎች ዋጋ ከፍለዋል። ለወንጌል መስዋዕት ሆነዋል፣ ታመዋል፣ ብዙ ዋጋ ከፍለዋል። በዚህ ሁሉ ግን ተስፋ ሳይቆርጡ ሚሽነሪዎችን በመላክ አገልግሎታቸውን ቀጠሉ። በመጨረሻም በወለጋ የሚሽን ሴንተር በማቋቋም አገልግሎታቸውን አጠናከሩ። ይህ አገልግሎት አድጎ የዛሬው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ መሰረት ሆነ። ዛሬ ቤተክርስቲያኒቱ አድጋ ከ11.1 ሚሊዮን አባላቶች አልፍታለች። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ነው። በወላይታ ቀጠና ቃለ ሕይወት ቤተክርስቲያን የሁምቦ አጥቢያ ወጣቶች አገልግሎት ዓመታዊ ጠቅላላ ጉባኤ ተካሄደ። የሁምቦ አጥቢያ ቤተክርስቲያናት ወጣቶች አገልግሎት ዓመታዊ ጠቅላላ ጉባኤ ከ111 አጥቢያዎች ከተውጣጡ መሪዎች ጋር የጋራ ውይይት ተደርጓል። እንዲሁም ቃለ እግዚአብሔር በመማር የ2016 ዓ.ም ወጣቶች አገልግሎት ትኩረት አቅጣጫ ላይ በመነጋገር መንፈሳዊ ተሃድሶ ለማስቀጠል አጥቢያዎችን በማበረታታት ተጠናቋል። ቤተክርስቲያኗም የሁምቦ ህብረት አጠቃላይ መሪዎች ማመስገኗን ከወላይታ ቀጠና ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት ክፍል ያገኘነው መረጃ ያሳያል። ከውጭ ወዳገኘነው መንፈሳዊ ክንውን ስናልፍ ሪክ ዋረን እና ክሪስቲን ኬን የአምስተርዳም 2023 ኮንፈረንስ ከዚህ በፊት ታይቶ የማይታወቅ የወንጌል ስርጭት ዘመን ይሆናል አሉ። ታዋቂዎቹ የወንጌል አገልጋዮች ሪክ ዋረን እና ክሪስቲን ኬን ባለፈው ሳምንት እንዳስታወቁት አምስተርዳም 2023 ኮንፈረንስ በ2033 ዓ.ም በምድር ላይ ያሉ እያንዳንዱ ሰው የወንጌል መልእክት እንደሚሰማ የማድረግ ራዕይ ያለው ታይቶ የማይታወቅ ወንጌል ስርጭት ዘመን መጀመሩ ይፋ የሚደረግበት ነው ብለዋል። በዝግጅቱ መክፈቻ ላይ ከመላው ዓለም ከሚገኙ 130 ሀገራት የተውጣጡ ከ6000 በላይ ሰዎች እንደሚገኙበት ይጠበቃል ሲል ክርስቲያን ሄድላይንስ ዘግቧል። መረጃዎቻችን አሁን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። ዓለም አቀፉ የትምህርት ትብብር ተቋም ኦኢሲ የመጀመሪያ ልዩ ጉባኤውን በአዲስ አበባ ማካሄድ ጀምሯል። በጉባኤው ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የዓለም አቀፉ የትምህርት ትብብር ተቋም ዋና ጸሐፊ ሼክ መንሱር ቢን ሙንሳላም፣ የትምህርት ዘርፍ ባለድርሻ አካላት፣ የአፍሪካ ሀገራት አምባሳደሮችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ጉባኤው በትምህርቱ ዘርፍ እኩልነት፣ ፍትሐዊነትና አጋርነት መሰረት ያደረገ አዲስ የባለ ብዙ ወገን ትብብር መፍጠር በሚቻልበት ሁኔታ ላይ የፖሊሲ ውይይቶችና ክርክሮች የሚደረጉበት መሆኑ ተገልጿል። ጉባኤው ማክሰኞ ሰኔ 20 ቀን 2015 ዓ.ም ጨምሮ ለአራት ቀናት ሲቆይ ለሁለት ቀናት በሚኒስትሮች ደረጃ የሚካሄድ ሲሆን በቀሪዎቹ ቀናት የተቋሙ አባል ሀገራት መሪዎች ምክክር እንደሚያደርጉ ከወጣው መርሃ ግብር ለመረዳት ተችሏል። ዓለም አቀፉ የትምህርት ትብብር ተቋም ኦኢሲ እንደ ኤሮፓያን አቆጣጠር ጥር 2020 የተቋቋመ ሲሆን ከአፍሪካ፣ እስያ፣ ፓሲፊክ፣ ላቲን አሜሪካ፣ ካሪቢያንና የአረቡ ዓለም አገራት በአባልነት ያቀፈ ነው። ኢትዮጵያ የተቋሙ መስራች አባልና ዋና መስሪያ ቤት መቀመጫ ናት። ኦኢሲ ሚዛናዊና ሁሉን አቀፍ የትምህርት ስርዓት በመዘርጋት በእኩልነት ፍትሐዊነትና አጋርነት ላይ የተመሰረተ ልማት ማምጣትን ዋና ዓላማው አድርጎ እየሰራ ይገኛል ሲል ኢዜአ ዘግቧል።
እስራኤል ግዙፍ የአውሮፕላን ጥገና ማዕከል በኢትዮጵያ እንደምትከፍት አስታወቀች። የእስራኤሉ ኢሮስፔስ የመንገደኛ አውሮፕላኖች ወደ ጭነት ማጓጓዣ መቀየር የሚያስችል የጥገና ማዕከል በኢትዮጵያ እንደሚከፍት የሀገሪቱ ኤምባሲ አስታውቋል። በኢትዮጵያ እስራኤል አምባሳደር አለሊ አድማሱ ከኢትዮጵያ ፌም ጋር ባደረጉት ቆይታ የመንገደኛ አውሮፕላኖችን ወደ ካርጎ ወይም ወደ ጭነት አገልግሎት ለመቀየር የሚያስችል ግዙፍ የጥገና ማዕከል በቅርቡ ይከፈታል ብለዋል። የእስራኤሉ ኢሮስፔስ ከኢትዮጵያ አየር መንገድ ጋር በመተባበር 3 የመንገደኛ አውሮፕላኖች የጭነት አገልግሎት እንዲሰጡ ማስቻሉንም አምባሳደሩ ተናግረዋል። መረጃው ኢትዮጵያ ፌም ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራዊ ምክክሩ ላይ በንቃት እንዲሳተፉ ጥሪ ያቀረበ። ኮሚሽኑ ጉዳዩን አስመልክቶ ባስተላለፈው መልእክት በኢትዮጵያ በተለያዩ የፖለቲካና የሐሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሐሳብ ልዩነትና አለመግባባት እንዳለ ይታያል ብሏል። ይህንን ልዩነትና አለመግባባት መፍታትና ሀገራዊ መግባባት ላይ መድረስ አስፈላጊ መሆኑንም አጽንኦት ሰጥቷል። እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክሮችን በማካሄድ ሻለ ሀገራዊ መግባባትን ለማምጣት በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት እንዲቻል ገለልተኛ የሆነ ሀገራዊ ምክክር ኮሚሽን ተቋቁሞ ስራ መጀመሩ ተመላክቷል። በስብሰባው ላይ ለመሳተፍ ምዝገባው ከሰኔ 20 እስከ 29 ቀን 2015 ዓ.ም ወይም ከሰኔ 27 እስከ ሐምሌ 6 ቀን 2023 የሚካሄድ መሆኑን የኮሚሽኑ መረጃ ያመላክታል። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ የሰዎችን ልቅ ምስሎች ሳያስፈቅዱ ማጋራት ሆነ መፍጠር እንግሊዝና ዌልስ ውስጥ ለእስር የሚዳርግ ድርጊት ሊሆን ነው ተባለ። ኦንላይን ሴፍቲ ቢል የተሰኘው ረቂቅ ልቅ ምስልን የሚያጋሩ ሰዎች የስድስት ወራት እስር ሊገጥማቸው እንደሚችል አመልክቷል። በተለይ ደግሞ በበቀል የሰዎችን እርቃን ምስል ማጋራት ካልሆነም ደግሞ ዲፕ ፌክ የተባለውን ቴክኖሎጂን ምስላቸውን መፍጠር በሕግ ያስቀጣል። ጥፋተኞች የድርጊታቸው ለጭንቀት መዋረድና ሌሎች ጉዳቶች የሚያስከትል ከሆነ ቅጣት ወደ 2 ዓመት ከፍ ይላል። ከዚህ አልፎ መሰል ድርጊቶችን የሚፈጽሙ ሰዎች ስማቸው ወሲባዊ ጥቃት ያደረሱ ሰዎች መዝገብ ላይ ይሰፍራል። የበቀል ወሲብ ፊልም ሪቬንጅ ፖርን ማለት የሰዎችን ልቅ ምስል ያለ ፍቃዳቸው ማጋራት ነው። ዲፕ ፌክ ፖርን ደግሞ ቴክኖሎጂን ተጠቅሞ የሰዎችን ምስል ወስዶ ፎቶ አሊያም ቪዲዮ መስራት ማለት ነው። ሪቬንጅ ፖርን በፈረንጆች 2015 ዓ.ም ወንጀል ነው ተብሎ ቢመዘገብም ከሳሶች የድርጊት ውርደት አሊያም ጭንቀት አስከትሎብናል የሚለውን ማስረገጥ አለባቸው። ጆርጂያ ሃሪሰን በመባል የምትታወቀው ታዋቂ እንግሊዛዊት የቀድሞ ፍቅረኛ የነበረው ስቴፈን ቢር በዚህ ዓመት የግለሰቧን ልቅ ምስል ያለ ፈቃዷ በማጋራቱ ለእስር መዳረጉ ይታወሳል ሲል ቢቢሲ ዘግቧል። ለዕለቱ የያዝናቸው መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የዓለም አብያተ ክርስቲያናት ካውንስል ማዕከላዊ ኮሚቴ ስብሰባ በጄኔቫ ስዊዘርላንድ እየተካሄደ ነው። ሪክ ዋረን እና ክርስቲያን ኬን የአምስተርዳም 2023 ኮንፈረንስ የወንጌል ስርጭት ዘመን ይሆናል አሉ። ከሀገራዊ ጉዳዮች ዓለም አቀፍ የትምህርት ትብብር ተቋም የመጀመሪያ ልዩ ጉባኤውን በኢትዮጵያ ማካሄድ ጀመረ። ከውጭ እንግሊዝ የእርቃን ምስልን ያጋሩ አሊያም የፈጠሩ ሰዎችን በሁለት ዓመት እስር ልትቀጣ ነው። ለዕለቱ የያዝናቸው የጄኔቫ መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ነሱና እያሳብራችሁ ቆይታ ያደረግኩኝ መረጃዎቹን ያዘጋጀላችሁ ደግሞ ተመስገን መንግስቱ ነበር። ማንኛውም እንዲዘገብላችሁ የምትፈልጉትን ክርስቲያናዊ ክንውን በስክሪን ላይ ባስቀመጥነው ቁጥር አጭር ጽሁፍ ልታደርሱን ትችላላችሁ። ከቀሪ የጄኔቫ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።